ሰላም ውድ ሀብ ቲፕስ ተከታታዮች በፍቅር ነኝ ከሀብ ቲፕስ በዛሬ ቪዲዮአችን ደግሞ ምን ነው ስለ ቢትኮይን ነው ቢትኮይን ምንድነው ቢትኮይን ለምን ይጠቅመናል ቢትኮይን ማይኒንግ ምንድነው በራሳችን ኮምፒውተር እንዴት ቢትኮይን ማይን ማድረግ እንችላለን እና ደግሞ ኢትዮጵያ ውስጥ ሆነን እንዴት ቢትኮይንን መግዛት እንችላለን የሚሉትን ሐሳቦች እናያለን ስለ ቢትኮይን በዚህ ደቂቃ አውርቶ መጨረስ በጣም ይከብዳል ግን በጣም በተሻለኛ አቅም አሳጥሬ አቀርብዋለሁ እሱ እናያለን ማለት ነው ለቻናል አዲስ ሆናችሁ ሰዎች ሰብስክራይብ አድርጉ ቪዲዮ ከተመቻችሁ ደግሞ ላይክ እና ኮሜንት ላይ ጻፉልኝ አስተያየትም ካላችሁ እንደዛ ኮሜንት ላይ ጻፉልኝ ማለት ነው ቢትኮይን ምንድነው ወደሚለው ሐሳብ ስንመጣ ቢትኮይን በፈረንጆች በ2009 ዓመተ ምህረት ሳቶሺ ናካሞቶ በሚባል ስም የሚታወቀው የኮምፒውተር ፕሮግራመር የተሰራ አስገራሚ ፈጠራ ነው ሳቶሺ ናካሞቶ የተባለው ግለሰብ እስከዛሬ ድረስ ማንነቱ በግልጽ አይታወቅም ሰውየው እንዲታወቅ አይፈልግም ማለት ነው በየሆነ ጊዜ ላይ 2012 ላይ አንድ ከአውስትራሊያ ዜጋ እኔ ነኝ ሳቶሺ ናካሞቶ እኔ ነኝ ቢትኮይን የሰራሁት ብሎ መጥቶ ነበር ግን ብዙ ሰዎች አላመኑትም ቢትኮይን ዲጂታል ገንዘብ ነው ዲጂታል መገበያያ ነው ይሄ ማለት ዲጂታል መገበያያ ነው ስንል በእጃችን እናገኘው ማንችለው ማለት ነው ቢትኮይን የሚባል ወረቀት ወይም ቢትኮይን የሚባል ሳንቲም እጃችን ላይ ገባም ግን ገንዘብ አለን ማለት ነው እንደ ዳታ ወሰዱት ዳታ ለምሳሌ እጃችን ላይ ላንይዘው እንችላለን ግን የራሳችን ዳታ ነው ስለዚህ ይሄም እንደዛው ነው ማለት ነው የኛ ብር ነው ግን በእጃችን ካሹን አንነካውም ትራንዛክሽን እንፈጽማለን የፈለግነው ነገር እናደርግበታለን ግን በወረቀት ወይም በሳንቲም እጃችን ላይ ቢትኮይን የሚባል ወረቀት ወይም ቢትኮይን የሚባል ሳንቲም እጃችን ላይ ገባም ግን ብር ነው ማለት ነው ቢትኮይንን ደግሞ የሚቆጣጠር አንድ ግለሰብ ወይም ድርጅት የለም ዓለም ላይ ይሄ በጣም አሪፍ ነገር ነው የዚህ ምክንያቱም ዳታው እንደፈለገ ሊተላለፍ ይችላል ማለት ነው በነፃነት ሊተላለፍ ይችላል ቢትኮይን በጀመረበት በ2009 ዓመተ ምህረት የአንድ ቢትኮይን ዋጋ ከ0.002 የአሜሪካን ዶላር በታች ነበር በ2009 ዓመተ ምህረት ማለት አሁን ደግሞ በ2020 ይሄን ቪዲዮ እስከቀረስኩበት ድረስ የአንድ ቢትኮይን ዋጋ 9139 የአሜሪካን ዶላር ደርሷል ማለት ነው ይሄ ማለት በብር ወደ 310302 ብር ነው ቢትኮይን በየቀኑ የሚጨምርና በየቀኑ ሊቀንስ የሚችል ነገር ነው በቢትኮይን የሚኖሩን ትራንዛክሽን ማንም ሰው ሊያዩ የሚችለው ነው ይሄም በብሎክቼን አማካኝነት ነው ብሎክቼን ሐሳቡ ሰፊ ነው ግን ምንድነው ለምሳሌ በ2009 ዓመተ ምህረት ከተጀመረ ጀምሮ ያለው ትራንዛክሽን ገብተን ማየት እንችላለን ማንም ሰው ገብቶ ሊያዩ ይችላል ለዛ ነው ባለቤትም የለውም የሚባለው ቢትኮይን ባለቤት ሲሆን ተቆጣጣሪ ሆነ አንድ ግለሰብ ወይም አንድ ካምፓኒ የለም እና የቢትኮይን ገንዘብ ልውውጥ በመንልክበት ሰው የምንልክለት ሰው ማንነት አይታወቅም ለዚህም ነው ብዙ ተጠቃሚዎች ማግኘት ይቻላል ምክንያቱም አንዳንድ ሰዎች ብር ሲልኩም ሆነ ሲቀበሉ መታየት ማይፈልጉ ሰዎች ወይ ማንነታቸው መታወቅ ማይፈልጉ ሰዎች በዚህ ብር ይላላካሉ ማለት ነው ዳርክ ዌብ ላይ ታችሁ ከሆነ በብዛት ክፍያ መከፍሉት በክሪፕቶ ከረንሲ ነው አንደኛው ደግሞ በቢትኮይን ነው ለምንድን ነው ማንነታቸው እንዳይታወቅ ይፈልጋል ሰዎች ስለዚህ ማንም ማወቅ አይችልም ማለት ነው የአንድ አካውንት ባለቤት የቢትኮይን ባለቤት የአካውንቱን ባለቤት ማንም ሰው ሊያውቀው አይችልም ቢትኮይን ለምን ይጠቅመናል ምን ልከሆነ ቢትኮይን እንደማንኛውም ገንዘብ ለመገበያያነት እንጠቀምበታለን የፈለግነው ነገር እንገዛበታለን የፈለግነው ነገር እናደርግበታለን እንገበያይበታለን ሁለተኛውና ትልቁ ነገር ግን ማትረፍ እንችላለን ምክንያቱም ዋጋው በየጊዜው የሚጨምር ነገር ነው ሁሉ ጊዜ ይጨምራል ማለት አይደለም የሆነ ሰዓት ላይ የሚቀንስበት ጊዜ አለ ግን በብዛት የሚጨምር ነገር ነው ስለዚህ በቢትኮይን ማትረፍ እንችላለን ማለት ነው ለምሳሌ ከዛሬ 9000 የነበረው የአንድ ቢትኮይን ዋጋ 9000 ዶላር የነበረው አንድ ቢትኮይን ዋጋ ከሆነ ሰዓት በኋላ 10000 ሊገባ ይችላል በፊት የጀመረ በ2009 ዓመተ ምህረት 0.002 የአሜሪካን ዶላር ነበር ከዛ በታች ነበር አሁን ስንት ነው 9000 ዶላር ስለዚህ ልክ ዋጋው የገዛ ነው ቢትኮይን ከገዛንበት ዋጋ ልክ ጨምሮ ሲጨምር መሸጥ እንችላለን ማለት ነው ያንን ቢትኮይን ይሄ ነው ጥቅሙ ሁለት ጥቅሞች አሉት እነዚህ ናቸው ጥቅሞች ቢትኮይን ማይኒንግ ደግሞ ምንድነው የሚለውን ስናይ ቢትኮይን ማይኒንግ ማለት በቢትኮይኑ ልውውጥ ወይም በቢትኮይኑ ትራንዛክሽኑ ማረጋገጥና መመዝገብ ነው ቢትኮይን ትራንዛክሽኑ እንዴት ነው የሚረጋገጠው ብለን ስናይ የፕራይቬት ኪው እና ፐብሊክ ኪውን ማረጋገጥ ነው አንድ ሰው በቢትኮይን ትራንዛክሽን ጊዜ ብር ለሚልክልን ሰው ለምሳሌኛ መቀበል ስንፈልግ ብር ለሚልክልን ሰው ምንልክለትኛ ፐብሊክ ይባላል ያ ፐብሊክ ምንድነው ከፕራይቬት ኪያችን የተወሰደ ፐብሊክ ነው ፕራይቬት ኪያችን እኛ አክሰስ ምናደርግበት ነው አካውንታችን ይሄው ፐብሊክ ኪ ማለት እዚህ ጋር እንዳለው እንደዚህኛው አይነት ነው ፐብሊክ ኪ ይሄኛው እንደዚህ አይነት ቁጥር ነው የሚሰጠን ፕራይቬት ኪ ደግሞ 34 ዲጂት ያለው ራሳችን ብቻ አክሰስ ልናደርግበት የምንችል አካውንታችን አክሰስ ልናደርግበት የምንችል ኮድ ነው ማለት ነው ስለዚህ ማይነሮች ምንድነው የሚሰሩት ቢትኮይን ትራንዛክሽን ይፈልጋሉ በሰዓቱስ በብዛት ብዙ ይደረጋል ስለዚህ ልክ ትራንዛክሽን ሲያገኙ ያንን ትራንዛክሽን ይሄ ፐብሊክ ኪውና ፕራይቬት ኪው መገናኘቱን ቬሪፋይ ካደረጉ በኋላ ብሎክቼን ሲስተሙ ላይ መዘግቡታል ማለት ነው የዛ ሰዓት ሪዋርድ አላችሁ የሚሰጣቸው ነገር አለ አሁን ስንት እንደሚሰጣቸው ባላቀም ብር ይከፈላቸዋል በቢትኮይን የሚከፈላቸውና ቢትኮይን ደግሞ ማይን ለማድረግ በጣም ኃይለኛ የሆነ ፕሮሰሰር ያለው ኮምፒውተር ኤሌክትሪክ ኃይልና ፈጣን የሆነ ኢንተርኔት ያስፈልገናል ሁሌ ደግሞ በብዛት ሰዎቹ ዘቁጭ ሎን የሚሰሩትና ያድናሉ ማለት ነው ቢትኮይን ማይን ለማድረግ ያድናሉ ሰዎቹና ቻይና ደግሞ በኤሌክትሪክ ዋጋ ርካሽ ስለሆነች ብዙ ማይነሪዎች አሉባት ሀገር ሆናለች የሆነ ጊዜ ላይ እንደሰማሁት አንድ ልክ አካውንት ቬሪፋይ አንድ ትራንዛክሽን ቬሪፋይ ስታደርጉ ወደ 12.5 ቢትኮይን ነበር የሚከፈለው 12.5 ቢትኮይን ምናልባት የገዛችሁበትን ኮምፒውተር ምናምን ሊሸፍን ይችላል ኤሌክትሪክ ኃይሉን ሊሸፍንም ላይሸፍንም ይችላል ምክንያቱም በጣም ፕሮሰሰሩ በጣም ኃይለኛ የሆነ ኮምፒውተር ነው የሚፈልገው ኤሌክትሪክ ኃይልን በጣም ነው የሚወስደው ዝም ብሎ ኮምፒውተር ሳይሆን እንደዚህ ሱፐር ኮምፒውተሮች አሉ እነሱ አይነት ኮምፒውተሮች ነው የሚፈልገው አሁን ግን በኋላ ላይኛ እንዴት በራሳችን ኮምፒውተር በመንጠቀምበት በማንኛውም ኮምፒውተር እንዴት ማይን ማድረግ እንደምንችል እናያለን በስልካችን ሊሆን ይችላል እንዴት ማይን ማድረግ እንደምንችል አሳያችኋለሁ ማለት ነው እሺ ቢትኮይን ማይን እናደርግበት የመጀመሪያው ዌብሳይት Bitminter ይባላል በዚህኛው ነው ቢትኮይን ማድረግ የምንችለው በላፕቶፓችን ምንድነው እናደርገው እዚህ ጋር ቱል የሚለው ውስጥ እንገባለን ከዛ Bitminter ክላይንት እንነካለን መጀመሪያ ግን ጃቫ ያስፈልገናል ኮምፒውተራችን ላይ ኢንስቶል የተደረገ ጃቫ ያስፈልገናል ጃቫ ከሌለን ይሄው እዚህ ጋር ጃቫ አለች ኢንስቶል ማድረግ እንችላለን ከዛ በኋላ ምንድነው እናደርገው ስታርት ወይም ቴስት እንላለን ከዛ በኋላ የጃቫ ፋይል እንደዚህ አይነት ፋይል ሴቭ ያደርግልናል ከዛ በኋላ ገብተን ማይን ማድረግ እንጀምራለን ማለት ነው ሁለተኛው ደግሞ ምንድነው ክሪፕቶ ታብ ይባላል ይሄንንም አስቀምጬላችኋለሁ ሊንክ ላይ ዲስክሪፕሽኑ ላይ ሊንኩን አስቀምጬላችኋለሁ ይሄኛውም ቢትኮይን ማይን ማድረጊያ ነው እዚህኛው ላይ ምንድነው የምንሰራው ቢትኮይን ማይን ከማድረግ ውጪ ለሰዎች ደግሞ ሼር በማድረግ የሚከፈልን ብር አለ ዊዝድሮ ማድረግ እንችላለን የፈለግነው ነገር ማድረግ እንችላለን ማለት ነው እዚህኛው ላይ ሁለቱን አካውንቶች ይሄኛው ምንድነው አፕሊኬሽን ዳውንሎድ እናደርጋለን በስልካችንም ሆነ ላፕቶፓችን ላይ ከዛ በኋላ ቢትኮይን ማይን ማድረግ እንጀምራለን ማለት ነው በጣም ግን ትንሽ የቢትኮይን ነው ቢሆንም በጣም አሪፍ ነገር ነው ጠቅመናል እሺ አሁን ደግሞ ኢትዮጵያ ውስጥ ሆነን እንዴት ቢትኮይንን መግዛት እንችላለን የሚለው ነገር ነው ያለን ኢትዮጵያ ውስጥ ሆነን ቢትኮይን ብንገዛ እናደርግበታለን የሚለውንና ይቃ ከውጭ እናስልክበታለን ትላልቅ ኦንላይን ማርኬቶች ይቀበላሉ ቢትኮይን ስለዚህ በቢትኮይን እቃ መግዛት እንችላለን እንዴት ነው መግዛት የምንችለው ወደ ስልክ ውስጥ ደግሞ በስልክ አፕሊኬሽን ላሳያችሁ እንዴት ቢትኮይን መግዛት እንደምንችል ማለት ነው ይሄው አሁን ወደ ስልክ ይመጣናል በስልካችን ውስጥ ምንጭን አፕሊኬሽን Paxful ይባላል ዲስክሪፕሽን ላይ ሊንኩን አስቀምጬላችኋለሁ በአንድሮይድ ተጠቃሚዎች ለአይፎን ተጠቃሚዎች ደግሞ ፕሌይ ስቶር ላይ ገብታችሁ ዳውንሎድ አድርጉት ይሄው Paxful የሚለው ከዛ ተከፍቱታላችሁ አፕሊኬሽኑን ይሄ አፕሊኬሽን ምንድነው የሚጠቅመን ቢትኮይን እንሸጥበታለን ቢትኮይን እንገዛበታለን ማለት ነው ቢትኮይንም ስቶር ያደርግልናል አፕሊኬሽኑ ከዛ እናንተ የሚጠይቃችሁ ክሬት አካውንት እንድታደርጉ ነው አካውንት ክሬት አደርጋላችሁ ኢሜልና ፓስወርድ ነው የሚጠይቃችሁ ይሄው እኔ ከፈትኩት አካውንት አለ እዚህ ጋር ቢትኮይን መግዛት ስፈልግ ምንድነው ማድረገው መጀመሪያ ባይ BTC የምትለዋለች እዚህ ጋር BTC የቢትኮይን ነው ስለዚህ ባይ BTC ይሏለው ከዛው እዚህ ጋር እንደምታዩት በባንክ ትራንስፈር ኢትዮጵያ ውስጥ ያሉ ሰዎች ቢትኮይን ይሸጣሉ ስለዚህ ከነሱ ነኛ መግዛት ምንችለው ማለት ነው ምክንያቱም ከኢትዮጵያ ውስጥ ካልገዛን ግዴታ በክሬዲት ካርድ ወይ ደግሞ ወጭ ሀገር ያለ ሰው ሊከፍልን እናስፈልጋል ኢትዮጵያ ውስጥ ሆነን ግን መግዛት ምንችለው የሆነ ሰዎች ይሸጣሉ ማለት ነው ለምሳሌ ሄኞ ሰውዬ ከ341 ብር ጀምሮ ቢትኮይን ይሰጣል እስከ 10000 ብር ድረስ ይሄ ደግሞ ከ350 እስከ 20000 ብር ድረስ ይሸጣል ይሄ ከ339000 እስከ 492000 ብር እስከ 492 ብር ቢትኮይን ይሸጣል ማለት ነው ስለዚህ ምንድነው እናደርገው መግዛት ስንፈልግ ባይ ምንድነውላለን እዚህ ጋር ከዛ በኋላ ቀጣሉት ነገሮች እናደርጋለን ማለት ነው ቢትኮይን ስንቀበል ምንድነው እናደርገው እዚህ ጋር ሪሲቭ ምትላለች እሷን ነካታለን ከዛ በኋላ ይሄኛው እዚህ ጋር ያለው ኮዳችን የፐብሊክ ኮዳችን ነው ማለት ፐብሊክ ያችን ነው ስለዚህ ይሄንን ኮፒ እናደርጋለን እዚህ ጋር ነክተን ከዛ በኋላ ለሚልክልን ሰው ይንክለታል ማለት ነው ቪዲዮውን ስላያችሁልኝ በጣም ነው ማመሰግነው ለቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ በቀጣይ ሳምንት ደግሞ በሌላ ቲዩቶሪያል እንገናኛለን ቴንክ ዩ